Major vegetation and wildlife of Africa. Vegetation of Africa. Vegetation is the general term we use to refer to living plants, the trees, the grasses that cover the earth's surface. ተክሎች የምንላቸው ጀነራል ተርም ሲሆን የምንጠቀመው ለሊቪንግ ፕላንትስ ወይም በህይወት ላሉ ፕላንቶች ነው። ትሪ ሊሆን ይችላል ወይም ዛፎች፣ ከዛ ግራስ ሊሆን ይችላል ወይም ደግሞ ሳር ማለት ነው። ስለዚህ የእርዝን ሰርፌስ ከቨር የሚያደርጉ ዛፎች እና ግራሶች የምንጠቀመው ጀነራል የሆነ ተርም ነው ማለት ነው ቬጂቴሽን የምንለው። ባዮሎጂካሊ ቬጂቴሽን ኢዝ ኦልሶ ኖን አስ ፍሎራ፣ በባዮሎጂ ደግሞ ወይም በሳይንሱ ተርም ደግሞ ፍሎራ ተብሎ ይጠራል ማለት ነው። The plant communities such as forests, shrubs and grasses are distributed across the surface of the earth. ስለዚህ የፕላንት ኮሚኒቲዎች ለምሳሌ ጫካ ሊሆን ይችላል ወይም ሽረብ ቁጥቋጦዎች፣ ግራሶች ወይም ደግሞ ግራስላንዶች፣ ሳሮች ደግሞ በእርዝ ሰርፌስ ዲስትሪቢዩትድ ሆነዋል ማለት ነው። The plant communities contain different plant associations such as deciduous broadleaves and evergreen broadleaves. ስለዚህ በሁለት ደግሞ አሶሲዬሽናቸው ደግሞ በሁለት ነው። deciduous ማለት ቅጠላቸውን የሚያረግፉና ኤቨርግሪን ደግሞ አመቱን ሙሉ ቅጠላቸውን የማያረግፉ አመቱን ሙሉ አረንጓዴ እንደሆኑ የሚቀጥሉ ናቸው ማለት ነው። ስለዚህ አሶሲዬሽናቸው ደግሞ የፕላንት ኮሚኒቲዎች በሁለት ተከፍሏል ማለት ነው። they are usually found in similar environments፣ በተመሳሳይ አካባቢ ነው የሚገኙ ማለት ነው ኮሚኒቲዎቹ። the plant community the distribution of plants and the composition of plant association is affected by the following factors። ስለዚህ ዲስትሪቢዩሽናቸው ከቦታ ቦታ እንዴት ነው ዲስትሪቢዩት የሆኑት ወይም ኮምፖዚሽናቸው ደግሞ በውስጡ የያዙት የእጽዋት አይነቶች ደግሞ በተለያዩ ፋክተሮች አፌክት ይደረጋል ማለት ነው። የመጀመሪያው በክላይሜት ወይም ደግሞ በአየሩ ሁኔታ አፌክት ይደረጋል። ስለዚህ ኤሌመንትስ ኦፍ ክላይሜት such as temperature, precipitation, humidity, light and wind are critical to the distribution of vegetation። ስለዚህ የእጽዋቶችን በየቦታው ዲስትሪቢዩት የመሆን አንደኛ ፋክተሩ ክላይሜት ነው። ስለዚህ ከክላይሜት ውስጥ ደግሞ ሙቀት ሊሆን ይችላል፣ precipitation ወይም የዝናብ መጠን ሊሆን ይችላል፣ humidity ቅዝቃዜ ወይም humidity የርጥበት መገኘትና አለመገኘት፣ light ብርሃንና wind ንፋስ። ስለዚህ እነዚህ አምስቱ በክላይሜት ውስጥ ሆነው እጽዋቶችን ከቦታ ቦታ ዲስትሪቢዩት የመሆን አፌክት ያደርጋሉ ማለት ነው። hence the map of the vegetation distribution is very similar to the map of the climate of an area። ስለዚህ ሞቃታማ ባለበት ሊሆን ይችላል ወይም ቅዝቃዜ ባለበት አካባቢ ያለው ማፕ እና የእጽዋቶቹ ማፕ ተመሳሳይ የመሆን ነገር አለው ማለት ነው። ስለዚህ ክላይሜት ከቦታ ቦታ ሲቀያየር የእጽዋቶች ኮምፖዚሽን እና አሶሲዬሽናቸውም ይቀያየራል አብሮ ማለት ነው። ሁለተኛው ላንድ ፎርም ነው። elevation, slope orientation, degree of slope and variation in rock type significantly affect the distribution of plant communities of vegetation። elevation ከፍታ ሊሆን ይችላል። slope orientation ደግሞ ለምሳሌ ቀጥ ያለ ወደ ላይ ነው ወይስ ወደ ታች ያለ ነው ወይም ደግሞ ቀጥ ያለ መሬት ነው። degree of slope and variation ደግሞ ለምሳሌ ገረጋንቲ ሊሆን ይችላል፣ ባንዴ ገደላማ ሊሆን ይችላል። ስለዚህ እነዚህም ደግሞ ላንድ ፎርሞች ናቸው የእጽዋቶችን በቦታ የመኖርና ያለመኖር አፌክት የሚያደርጉ ማለት ነው። ሶስተኛው ሶይል ነው ወይም ሶይል ኮምፖዚሽን። ሶይልስ ኢንፍሉዌንስ ፕላንት ግሮዝ ስሩ ዜር ኬሚካል ኮንስቲቱትስ ኬሚካል ሪአክሽን ኤንድ ካፓሲቲ ቱ ሆልድ ዋተር። ስለዚህ በውስጡ ባላቸው ካልሲየም እና ሌሎች ፖታሺየም ለምሳሌ በእነዚህ የኬሚካል ኮምፖዚሽናቸው አፌክት ሊያደርጉት ይችላሉ የእጽዋት እድገትን። ኬሚካል ሪአክሽን ሊሆን ይችላል። ለዛ ደግሞ ካፓሲቲ ቱ ሆልድ ዋተር በውስጣቸው ውሃን የመያዝ አቅማቸው ደግሞ በደንብ አፌክት ስለሚያደርገው ለፕላንቶች ተሎ ማደግና ለማድረግ እነዚህም ሶሎችም አፌክት ያደርጋሉ ማለት ነው። አራተኛው ባዮቲክ ፋክተሮች ናቸው ወይም ሊቪንግ ኦርጋኒዝምስ የምንላቸው። ፕላንትስ ኦር አኒማልስ አፌክት ፕላንት ግሮዝ ትሩ ኮምፒቲሽን ፎር አቬሌብል ዋተር ሼዲንግ ኤንድ ኢንሃንሲንግ ሶይል ፈርቲሊቲ። ባዮቲክ ፋክተሮች ደግሞ ሌሎች ህይወት ያላቸው ነገሮች ናቸው። ስለዚህ እጽዋትም ሊሆን ይችላል፣ አኒማሎችም ሊሆን ይችላል ወይም እንስሳትም ሊሆን ይችላሉ። ስለዚህ የአንድ እጽዋት በአንድ አካባቢ መኖር ሌላኛው በደንብ አፌክት ያደርገዋል እና ደግሞ አኒማሎች መኖራቸው በዛ አካባቢ እንስሳቶች መኖራቸው ደግሞ እንዲሁ የፕላንቱን በዛ አካባቢ መኖርና ለመኖር በደንብ አፌክት ያደርገዋል ማለት ነው። ስሩ ኮምፒቲሽን ሊሆን ይችላል ለምሳሌ። ስለዚህ ለምሳሌ በጣም ባህር ዛፍ ባደገበት አካባቢ ብዙ ጊዜ የሀበሻ ወይም ኢንዲጂነስ ዛፎች የማደግ ፕሮባቢሊቲያቸው ዝቅ ያለ ነው። ምክንያቱም ባህር ዛፉ ሁሉም ኤሌመንት ምናምን ስለሚወስድባቸው ማለት ነው። ስለዚህ ኮምፒቲሽን አለ፣ ውድድር አለ፣ ለሚነራል ወይም ለውሃ ሊሆን ይችላል፣ ለነዛ ኮምፒቲሽን ስላለ ማለት ነው። ስለዚህ ባዮቲክ ፋክተሮችን አፌክት ያደርጋል አራተኛው ማለት። ስለዚህ አራቱን አየን። distribution of major vegetations of Africa. Based on climate, the natural vegetation types and their distribution in Africa are divided into two broad categories. These are tropical category and subtropical category. ስለዚህ በሁለት ተከፍሏል፣ ትሮፒካል እና ሰብትሮፒካል ተብሎ ማለት ነው። የመጀመሪያው ትሮፒካል ካቴጎሪ ነው። ትሮፒካል ሬንፎረስት
The tropical rainforests are found in the central parts of Africa on both sides of the equator and the eastern coast of Madagascar. ስለዚህ ትሮፒካል ሬንፎረስት የምንለው ብለን የምንከፍለው አካባቢ ሴንትራል ፓርት ኦፍ አፍሪካ የአፍሪካ መሀል ላይ ነው የሚገኘው። በኢኩዌተሩ ምን ነው ኢኩዌተር የምድር ወገቡም ላይ ነው። ከዛ ደግሞ ኢስተርን ኮስት በምስራቃዊ ኮስት ኦፍ ማዳጋስካር ጫፍ ላይ የሚገኝ ነው ማለት ነው። The rainforests are characterized by high rainfall ranging from 1000 to more than 2000 mm per year due to the permanency of intertropical convergence zone on the equator. ስለዚህ እነዚህ ሬንፎረስት አካባቢዎች ካራክተራይዝድ የሚሆን በጣም ከፍተኛ የሆነ የዝናብ መጠን አለው። የዝናብ መጠን ከ1000 እስከ 2000 ሚሊ ሜትር per year ነው። ስለዚህ ትሮፒካል ኢንተርትሮፒካል ኮንቨርጀንስ ዞን የሚባል አለ ምድር ወገብ ላይ ማለት ነው። ስለዚህ የምድር ወገብ ላይ ይሄ ኢንተርትሮፒካል ኮንቨርጀንስ ዞን የምንለው የተለያዩ ዊንዶች መጥተው ከዚህ አካባቢ ከሌላ ቦታ ንፋስን ወይም እርጥበታማ ንፋስን ይዘው መጥተው ከዚህ አካባቢ በደንብ ስለሚዘንብ ያ ነው ሬንፎልን በደንብ እንዲኖር ወይም ደግሞ ዝናብ በደንብ እንዲኖር በዚህ ዞን ላይ እንዲሆን ያስቻለው ማለት ነው። The most extensive formation of the rainforest is found in the Guineo-Congolian lowland concentrated in the Congo basin. ስለዚህ በጣም ኤክስቴንሲቭ የምንለው ሰፊ የምንለው ፎረስት ፎርሜሽን የሚገኘው ጊኒዮ ስለዚህ በጊኒና በኮንጎ መካከል የሚገኘው ሎላንድ ላይ ነው ማለት ነው። ስለዚህ ኮንጎ ቤዚን የኮንጎ የውሃ ክፍል ላይ የሚገኝ ነው ማለት ነው። ስለዚህ በሁለቱ ሀገራት መካከል ነው የሚገኝ። These are tall dense forests which are more than 30 meters high with emergence up to 50 to 60 meters forming several strata. ስለዚህ እነዚህ እንደምታያቸው በጣም ረዣዥም የሆኑ ዛፎች ናቸው። ፎረስት ነው፣ ጫካ ነው፣ ዴንስ የሆነ በጣም ጥብቅ የሆነ ጫካ ነው። ስለዚህ እስከ 30 ሜትር ድረስ ቁመት ያላቸው ከፍተኛ የሆኑ ዛፎች ስትራታ ወይም ደግሞ ጥርቅም ነው ማለት ነው። ስለዚህ ሳም ካኖፒ ስፒሺስ አር ዴሲዲየስ ስለዚህ ዴሲዲየስ ቅጠላቸውን የሚያረግፉ ናቸው። but the forest is evergreen or semi evergreen ስለዚህ አንዳንዶቹ ምንም እንኳን ቅጠላቸውን የሚያረግፉ ቢሆንም ግን ጫካው እንዳጠቃላይ ግን ኤቨርግሪን ነው። አንዳንዶቹ ስፒሺሶች በውስጥ ያሉት ቅጠላቸውን የሚያረግፉ ቢሆንም ግን ጀነራሊ ጫካው ደግሞ ኤቨርግሪን ነው ማለት ነው። ኤቨርግሪን ማለት አመቱን ሙሉ ቅጠላቸውን የሚያረግፉ አመቱን ሙሉ ጫካ እንደሆነ አረንጓዴ እንደሆነ የሚቀጥል ሪጅን ነው ማለት ነው። there is also abundant growth of epiphytes ስለዚህ የዚህ አይነት አባንደንት የሆነ ግሮዝ አለ በደንብ ይገኛሉ እነዚህ ፕላንቶች epiphytes የሚባሉ ፕላንቶች በደንብ በዚህ ሪጅን ይገኛሉ ማለት ነው። these are plants which grow on trunks and limbs of trees ስለዚህ ዛፎቹን ታክ ወይም ተጠግተው የሚያድጉ የፕላንት አይነቶች ናቸው ማለት ነው። ስለዚህ ለምሳሌ በአካባቢያችን አረግሬሳ ምናምን የምንላቸው ትክክለኛ ፕላንት ያልሆኑ ግን ሌሎች ፕላንቶችን ታከውና ተጠግተው የሚያድጉ ፕላንቶች በደንብ ይገኛሉ እዚህ አካባቢ ማለት ነው። there short dry season in the winter and the temperature is high always in the tropical rainforest areas ስለዚህ ድራይ ይሆናል በዊንተር ሰሞን ደረቅ ይሆናል አካባቢው አጭር የደረቅ ሲዝን ነው ያለ ማለት ነው። የማይዘንብበት በጣም ትንሽ ሲዝን ነው ያለ እና ሁሉ ጊዜም ግን ቴምፕሬቸሩ ከፍተኛ ነው። ስለዚህ ቴምፕሬቸር is always high ሲዝን ግን በጣም ሾርት የሆነ ድራይ ሲዝን ነው ያላቸው የማይዘንብበት ግን ትንሽ ወራቶች ነው ያሉት ማለት ነው። ስለዚህ ናቹራል ቬጂቴሽን ታይፕ አለ ኤሪያ አለ ወይም ስፋቱ ከዛ percent of the land area ስለዚህ tropical rainforest moist deciduous forest dry forest shrubland desert mountain forest humid forest dry forest steppe subtropical mountain systems እነዚህ በትሮፒካል ውስጥ የሚካተቱ ናቸው ማለት ነው። በአጠቃላይ የሚካተቱ ናቸው። ኤሪያቸውም አለ እዚሁ ላይ tropical moist deciduous forest የምንለው ደግሞ this forest type is found around the Guinea-Congolian basin along the southeastern coast of Africa as well as in the central part of Madagascar ስለዚህ በጊኒ እና በኮንጎ መካከል ይገኛል የመጀመሪያው። ከዛ ደግሞ በደቡብ ምስራቅ ኮስት ኦፍ አፍሪካ ስለዚህ በደቡብ ምስራቅ ወደ ታንዛኒያ አካባቢ ማለት ነው። ስለዚህ ሶስተኛው ቦታ ደግሞ ማዳጋስካር ላይ ይገኛል ማለት ነው። The wet zone is bordered by an area where the dry season is always noticeable up to for 6 months ስለዚህ እዚህ ደግሞ ደረቁ ትንሽ ከፍ ይላል ማለት ነው። ደረቅ ሲዝኑ ከላይ ወይም ደግሞ ትሮፒካል ላይ እንዳየነው በጣም አጭር ነበር። አሁን እስከ 6 ወራቶች ድረስ ከፍ ይላል ወይ ድራይ ሲዝኑ እስከ 6 ወራት ድረስ ከፍ ይላል ማለት ነው። ደረቅ የሚሆንበት ዝናብ የማይዘንበት ሲዝኖች ማለት ነው። there is a single rainy season
in the summer but there are obvious regional variations ስለዚህ አንድ ሬኒ የሆነ ሲዝን ነው ያለው ወይም ዝናብ የሚዘንብበት አንድ ሲዝን ነው ሳመር ላይ ብቻ ነው የሚዘንበው ማለት ነው annual rainfall varies between ከ800 እስከ 1500 ሚሊ ሜትር እስከ አብዛኛው ጊዜ እስከ 2000 ድረስ ከፍ የሚል የሆነ annual የሆነ ወይም አመታዊ የሆነ የዝናብ መጠን ያገኛሉ እነዚህ ሪጅኖች ማለት ነው ሶስተኛው tropical dry forest ነው The tropical dry forests occupy an area further from the equator and from west southeastern coast ስለዚህ ከነዛ ደግሞ ራቅ ይላሉ በሰሜንና በደቡብ ሳይድ ከመጀመሪያ ካየናቸው ከሁለተኛ ካየናቸው ቤልትን የአርዝን ቤልት ራቅ ብለው የሚገኙ ናቸው ፈርዘር ነው ይርቃሉ ከኢኩዌተሩ ማለት ነው here rainfall decreases and the dry season is always long ስለዚህ dry seasonናቸው ረዘም ይላል እስከ 6 ወር በላይ ነው የሚሆነው እና ደግሞ ሬንፎል የዝናብ መጠኑ ደግሞ ይቀንሳል ማለት ነው ስለዚህ ከኢኩዌተር እየራቀን በመጣን ቁጥር ድራይ ሲዝኑ እየረዘመና ሬንፎሉ እየቀነሰ ነው የሚመጣ ማለት ነው about 6 to 7 months ነው ድራይ ሲዝኑ ማለት ነው ሬንፎል varies between ከ500 እስከ 1000 ሚሊ ሜትር per year እንትን ይላል ይዘንባል temperature is always high ሙቀት በጣም ከፍተኛ ሙቀት አለ with mean temperature of the coldest months of 20 degree Celsius ስለዚህ coldest በጣም ቀዝቃዛ ነው የሚባለው ወር ሚን ቴምፕሬቸር ወይም አቨሬጅ የሆነ ቴምፕሬቸሩ 20 ዲግሪ ሴልሺየስ ነው ስለዚህ ይሄ በጣም ከፍተኛ የሆነ ቴምፕሬቸር እንዳለ ነው የሚያሳየን in this drier conditions the predominant vegetation type is woodland ስለዚህ በእንደዚህ አካባቢዎች ደግሞ woodland ወይም ደግሞ ግንድ ፎረስት ያልሆኑ እና ደግሞ አጫጭር ማከለኛ የሆኑ እጽዋት አይነቶች የሚገኙበት አካባቢ ነው ወይም predominant የሆኑበት በደንብ የሚገኙበት አካባቢ ነው ማለት ነው tropical dry forest አራተኛው tropical shrubland ነው in these areas close to the tropics rainfalls become lower and lower while temperatures are still high ምንም እንኳን ቴምፕሬቸሩ ወይም የሙቀቱ ከፍተኛ ቢሆንም ግን እንዳልኳችሁ የራቀን በመጣን ቁጥር rainfall ወይም ደግሞ የዝናብ መጠኑ እየቀነሰ ነው የመጣው ማለት ነው in the case in the Sahelian zone and Kalahari as well as the southern part of the Madagascar ስለዚህ Sahelian zone እና Kalahari ማለት ከሰሃራ በተቃራኒ ሳይድ የሚገኝ ወደ ደቡብ አፍሪካ የሚቀርብ ሪጅን ነው እና ደግሞ ሳውዝ ዌስተርን ደቡብ ምዕራባዊ ፓርት ኦፍ ማዳጋስካር የሚገኙ እነዚህ ሶስት ሪጅኖች ናቸው በትሮፒካል ሽረብላንድ ውስጥ የሚካተቱት ማለት ነው rainfall is always less than 1000 ሚሊሜትር ከ1000 ሚሊሜትር per year ዝቅ ያለ ነው and scarcely reaches to 200 ሚሊሜትር in the dry parts of the tropical shrubland ስለዚህ ደረቅ በሚባለው አካባቢ እስከ 200 ሚሊሜትር እና በሌላኛው አካባቢ ደግሞ እስከ 1000 ሚሊሜትር የሚደርስ ዝናብ ይዘንባል ማለት ነው በትሮፒካል ሽረብላንድ ውስጥ the mean temperature of the coldest months is generally more than 20 degrees Celsius except in the Kalahari where due to the proximity of the sea temperatures are lower the mean temperature of the coldest months may drop to 10 degrees Celsius ስለዚህ እዚህ ሪጅን ላይ ሚን የሚባለው ቴምፕሬቸር በጣም ቀዝቃዛ የሚባለው መንዝ ላይ ሚን የሆነ ቴምፕሬቸር ወይም አቨሬጅ ቴምፕሬቸሩ እስከ 20 ዲግሪ ሴልሺየስ ነው ይሄ ሞቃታማ መሆኑን ያሳያል ግን ካላሃሪ ኤክሴፕት ካላሃሪ ከዚህ ሪጅን ውስጥ ካላሃሪ ግን ከነሱም በበለጠ መልኩ ይቀዘቅዛል እስከ 10 ዲግሪ ሴልሺየስ ለምን ምክንያቱም ለሲ ፕሮክሲሚቲ ቱ ዘ ሲ ለሲ ወይም ደግሞ ለባህር ስለሚቀርብ ማለት ነው በደቡብ በኩል በደቡብ አፍሪካ አድርጎ ስለሚቀርብ ለኢንዲያን ኦሽን እና ሌሎች የሲ የውሃ አካላት ስለሚቀርብ ቴምፕሬቸሩ ሎወር ነው የሚሆን ከዚህ ሪጅን ውስጥ ዝቅ ያለ ቴምፕሬቸር ይኖረዋል ማለት ነው ትሮፒካል ሽረብላንድ also covers a large part of ሶማሊያ ውስጥም በደንብ ከቨር ያደርጋል however Somalia has a unique characteristics የተለየ የሆነ characteristics ቢኖራትም ሶማሊያ even if it's lies across the equator and not further than 12 degree north ብዙም አይርቅም ማለት ነው ከኢኩዌተሩ ብዙም በማይርቅ ደረጃም ቢሆን the climate is semi-arid or arid ደግሞ ደረቅ ነው ማለት ነው ዝናብ በደንብ የማይዘንብበት ሪጅን ነው ማለት ነው whereas the trade winds direction is parallel to the coast and does not bring much humidity ብዙ እርጥበት ይዞ አይመጣም የሚመጡት ንፋሶች ከዛ አካባቢ ብዙ እርጥበት ይዞ አይመጡም ስለዚህ ዝናብ ብዙም አይዘንብም ማለት ነው moreover in the winter the Indian monsoon reaches this part of Africa after crossing large continents ኢንዲያን ሙንሱን የምንለው የንፋስ አይነት ነው ስለዚህ የዊንድ ታይፕ ነው ስለዚህ በዊንተር ጊዜ ይመጣል ከሌሎች ቦታዎች ወደ አፍሪካ ይመጣል
crossing large continents ሌሎች አህጉራቶችን አቋርጦ ወደ አፍሪካ ይመጣል በዊንተር ጊዜ ማለት ነው። as a result of this phenomena Somalia is dry with annual rainfall between 400 እስከ 750 mm and very high temperatures due to low latitude ዝቅተኛ መሬት ላይ ስለምትገኝ ላቲቲዩድ ከፍተኛ ተራራ ስላልሆነ ቴምፕሬቸሯ በጣም ከፍተኛ ነው። የዝናብ መጠኗ ደግሞ ኢንዲያን ሞንሱን በዊንተር ደረቅ ሲዝን ላይ ስለሚመጣና ሂዩሚዲቲ እርጥበት ይዞ ስለማይመጣ ቴምፕሬቸሩ ከ400 እስከ 750 ሚሊ ሜትር ሊሚትድ የሆነ ነው ወይም ዝቅ ያለ ነው ማለት ነው። The tropical shrubland is dominated by deciduous shrubland and thicket with acacia ስለዚህ tropical shrubland ወይም አሁን የምናየው ሪጅን deciduous በሆነ shrubland ነው ወይም ቅጠል አርጋፊ በሆኑ shrublandoች ዶሚኔት የተደረገ ሲሆን thicket with acacia በሚባል ፕላንቶች የተከበበ ነው። ቲኬት ማለት ጥርቅም የነሱ ጥርቅም ነው። የአካሾች ጥርቅም ፕላንቶች ይገኙበታል ማለት ነው። tropical desert the tropical desert extends on the desertic African lands Sahara Karo Naib and the coastal zone of Somalia tropical desert የምንለው ደግሞ የአፍሪካ ላንዶች ሳሃራን ካሮ ናይብ እና ኮስታል ዞን ኦፍ ሶማሊያን ያጠቃልላል። here rainfall is lower than 200 mm and does not allow the growth of continuous vegetation cover እዚህ በጣም ዝቅተኛ የሆነ እንደምታዩት የሬንፎል ያለው 200 mm በአመት per year annually ነው ሬንፎል ያለው እና does not allow ስለዚህ እዚህ አካባቢ ላይ vegetation cover አይኖርም ማለት ነው። በደንብ የሚያድግ የእጽዋት continuously የሆነ ቀጥ ብሎ የሚያድግ የእጽዋት እንትን አይኖርም ማለት ነው። generally only xerophytes or plants which grow in the desert condition can be found in this areas ስለዚህ xerophyte ማለት ቅጠላቸው በጣም ትናንሽ የሆነ ለኢቫፖሬሽን ያልተጋለጡ በበረሃ አካባቢ የሚያድጉ ፕላንቶች ናቸው። ስለዚህ እነዛ ብቻ ናቸው የሚገኙ በዚህ አካባቢ ማለት ነው። meanwhile woody vegetation can be found along the wadis in the Sahara ስለዚህ አንዳንድ woody vegetationዎች ደግሞ in the wadis of the Sahara ይገኛል። ዋዲስ ማለት በረሃ ላይ ለምሳሌ ሬንፎል ዝናብ ከዘነበ በኋላ ከስራቸው ውሃን የሚያከማች አካባቢ ነው ዋዲስ የምንለው ማለት ነው። ለበረሃዎች እንደዛ ነው የሚባል። ስለዚህ በእነዛ አካባቢዎች አልፎ አልፎ ዊዲ የሆነ ቬጂቴሽን ይገኛል ማለት ነው። the rest large surface is true desert ሌላው ከዚህ ውጭ ያሉት ከዋዲሱ አካባቢ ውጭ ያሉት ግን true desert ናቸው ወይም ደግሞ ትክክለኛ በቲቪ እንደምናያቸው አይነት በረሃዎች ናቸው ማለት ነው። tropical mountain forest ደግሞ this is limited to highland areas above 800 to 1200 meter above the sea level ስለዚህ ይሄ ደግሞ ከሃይላንድ ነው ወይም ደግሞ ከፍ ያለ መሬት ነው ከ800 ሜትር እስከ 1200 ሜትር above the sea ያለው ቦታ ነው። here as elevation increases temperature decreases and vegetation changes ስለዚህ elevation በጨመረ ቁጥር ከፍታ በጨመረ ቁጥር temperature ወይም ሙቀት ይቀንሳል ቀዝቃዛ ይሆናል ማለት ነው። እና ደግሞ vegetation changes የእጽዋት ኮምፖዚሽኖቹ ይቀየራል ማለት ነው። so we define tropical mountain forests as sub-mountain and high elevation vegetation ስለዚህ ሰብ ሞንቴን የምንለው ከተራራ ዝቅ የሚል ነው። ሞንቴን ደግሞ ላይክ ግማሽ የሆነ ተራራ ወይም ደግሞ ሙሉ በሙሉ ተራራ አይደለም ግን መሃል ላይ የሆነ ነው። ሃይ ኤሊቬሽን የምንለው ደግሞ ቶታሊ በጣም ከፍተኛ የሆነ ኤሊቬሽን ያለው አካባቢ ነው። በሶስት ነው ከፍለን የምናያቸው ማለት ነው። all of them correspond with tropical vegetation types ትሮፒካል የሆነ vegetation type ነው ያላቸው ሶስቱም። the main mountain systems of tropical Africa the Cameroon highlands ካሜሩን ላይ የሚገኙ ሃይላንዶች the mountains of Kenya የሚገኙ ተራራማ ስፍራዎች the Kivu ridge and the Ethiopian highlands ስለዚህ አራቱ በዚህ ሪጅን ውስጥ ይገኛሉ ማለት ነው። some lower and isolated hills occur such as in Fouta Djilon Jos በምዕራብ አፍሪካ እነዚህ አካባቢዎች ላይ አልፎ አልፎ የነዚህ ምልክቶች ይታያሉ የተራራማ ምልክቶች ይታያሉ በእነዚህ አካባቢዎች ማለት ነው። ሆጋር ኢን ሳሃራ ዊንድሆክ ማውንቴን ኢን ሳውዘርን አፍሪካ በደቡብ አፍሪካ ደግሞ ሆጋር እና ሳሃራ ውስጥ ሆጋርና ዊንድሆክ ማውንቴን ኢን ሳውዘርን አፍሪካ በደቡብ አፍሪካ ደግሞ ዊንድሆክ ማውንቴን ይገኛሉ አልፎ አልፎ ማለት ነው። the central part of Madagascar is formed of a high range separated the western wide lowlands from the narrow eastern coastal plain ስለዚህ
የማዳጋስካር ሴንትራል ፓርቷ ወይም ደግሞ ማዕከለኛዋ ፓርቷ ሃይ የሆነ ሬንጅ ኦፍ ሰፓሬቲንግ የምዕራቡን ከምስራቁ የሚከፍል ትንሽ ረዘም ያለ ተራራማ ስፍራ አላት ማዳጋስካር መሃል ላይ ማለት ነው። the climate type of each mountain is characterized by low temperature ስለዚህ ሁሉም አሁን ከላይ የጠቀስናቸው ማውንቴኖች ካራክተራይዝድ የሚሆኑት ደግሞ ዝቅተኛ የሆነ የሙቀት መጠንና ከፍተኛ የሆነ የዝናብ መጠን በእነዚህ ካራክተራይዝ ይደረጋሉ ማለት ነው። vegetation is extremely diverse and varies with climate ስለዚህ vegetation የእጽዋት ስብስባው ደግሞ ዳይቨርስ ነው በጣም አለ ወይም ደግሞ በጣም በፎረስቶች ነው ዳይቨርስ የሚሆን እና ደግሞ ግን ከክላይሜት ጋር ወይም ከሙቀት መጠን ጋር ግን ይለያያል። in most mountains the lowermost vegetation is the forest በአብዛኛው እንትኖች ተራራማ ስፍራዎች lowermost vegetation ተብሎ ጫካ ነው የሚሆነው ማለት ከጫካ ዝቅ ያለ ሊሆን አይችልም ከዛ በታች እንትን ያለ ሊሆን አይችልም ማለት ነው። between the lowland forest and different mountain forest there is a sub mountain transition zone ስለዚህ ሎላንድ ፎረስት እና በሎላንዱ በዝቅተኛ መሬቱ ክፍልና በከፍተኛ በሞንቴነስ ክፍሉ መካከል ሰብ ሞንቴን የሚባል transition zone አለ መተላለፊያ ዞን ማለት ነው። in many places however the vegetation of this transition zone has been destroyed by fire and cultivation ስለዚህ ወይ ሰው ወሮታል ያንን አካባቢ ወይም ደግሞ በእሳት አካባቢ ግን ብዙ ጊዜ እነዚህ ሰብ ሞንቴኖች destroyed ሆነዋል ወይም ደግሞ ከጥቅም ውጭ ሆነዋል ማለት ነው። mountain forest generally above ከ1500 እስከ 2000 ሜትር is lower in structure than the lowland in some mountain forests ስለዚህ ሞንቴን ፎረስት የምንለው ከ1500 እስከ 2000 ሜትር ድረስ የሚገኝ ሲሆን በስትራክቸሩ ግን ዝቅተኛ ነው ከሎላንድም ከሰብ ሞንቴን ፎረስት ማለት ነው። at the upper part of the mountain level an ericaceous belt replaces the forest ስለዚህ በሞንቴን በተራራማ ክፍሉ ericaceous belt replaces the forest ericaceous የምንላቸው የእጽዋት ዝርያዎች ጫካውን ይተኩታል ማለት ነው። ከሞንቴኑ ከፍ ያለን ስንሄድ ማለት ነው በደንብ ስንወጣ ተራራውን ማለት ነው። meanwhile in the area above 3000 meters it's followed by afro alpine shrublands and grasslands ከ3000 ሜትር ግን ዘልቀን ስንሄድ በአፍሮ አልፋይን shrublands አፍሮ አልፋይን ማለት ተራራማ ክፍል የሚገኙ የእጽዋት አይነቶች ናቸው። እነዛ shrubland እና በግራስላንድ እንትን ይላሉ ማለት ነው ይተካሉ ማለት ነው። ሁለተኛው subtropical category ነው subtropical humid forest this vegetation zone is restricted in Africa to a narrow zone along the east coast of the southern Africa roughly between 25 degree southern and 34 degree southern ይሄ ደግሞ ናሮ ዞን ነው በጣም ጠባብ ዞን ሲሆን በምስራቃዊ ኮስት ኦፍ ሳውዘርን አፍሪካ በደቡብ አፍሪካ ምስራቃዊ ክፍል የሚገኝ ብቻ የሚገኝ አካባቢ ነው ማለት ነው። ከ25 ዲግሪ ሳውዘርን to 34 degree southern ማለት ነው። the coastal regions of the zone have moderately high and well distributed rainfall ስለዚህ ከፍተኛ የሆነ moderately ማለት መካከለኛ የሆነ እና በደንብ well distributed የተከፋፈለ rainfall የዝናብ መጠን አለ። annual rainfall is 800 to 1200 mm ስለዚህ በአመት ከ800 እስከ 1200 ሚሊ ሜትር ይዘንባል። the mean temperature of the coldest month is 7 degree Celsius to 15 degree Celsius ስለዚህ mean temperature በጣም ቀዝቃዛ የሚባለው ክፍል average temperature ከ7 degree Celsius እስከ 15 degree Celsius ድረስ ይሄዳል። the mean annual temperature diminished from 22 degree Celsius in the north to the 17 degree Celsius in the south ማለት ነው። ስለዚህ ከ22 እስከ 17 ይቀንሳል ማለት ነው mean annual temperature further inland the climate changes rapidly over the short distances ወደ ውስጥ በገባን ቁጥር አሁን በምስራቃዊ ደቡብ አፍሪካ ውስጥ በምስራቃዊ ክፍል ነው ከዛ ወደ ምዕራብ በሄድን ቁጥር ማለት ነው ኢንላንድ ወደ ውስጥ ወደ ሀገሪቷ በደንብ ወደ ውስጥ የገባን በሄድን ቁጥር climate change በደንብ ክላይሜቱ እየተቀየረ ይሄዳል ማለት ነው። the natural vegetation is evergreen or ሰማይ evergreen forest ስለዚህ አመቱን ሙሉ የሚቆይ ፎረስት ጫካ ነው ያላቸው ማለት ነው natural vegetation where the rainfall is too low to support forest the vegetation changes into evergreen and semi evergreen bushland and thicket ስለዚህ rainfall ፎረስትን ሰፖርት የማድረግ አቅሙ ዝቅተኛ ነው የዝናብ መጠን በደንብ ስለሌለ ጫካዎች ሊኖሩ አይችሉም ማለት ነው ኢንላንድ ወደ ውስጥ የገባን በሄድን ቁጥር ስለዚህ ኤቨርግሪን እና ሰማይ ኤቨርግሪን የሆኑ ጫካዎች አካባቢ ወደ ቡሽ ላንድ እና ወደ ቲኬት ይቀየራሉ ማለት ስለዚህ ወደ ቡሽ
ወደሆኑ ጫካ ወዳሉ ሆኑ አካባቢዎች ይቀየራሉ ኢንላንድ በገባን ቁጥር ማለት ነው። Subtropical dry forest. The subtropical dry forests are confined to the Mediterranean climates of North Africa and South Africa. ስለዚህ subtropical dry forest የምንላቸው ደግሞ ሜዲትራኒያን ክላይሜትስ ኦፍ ኖርዝ አፍሪካ ኤንድ ሳውዝ አፍሪካ በሰሜኑ የአፍሪካ ጫፍና በደቡብ የአፍሪካ ጫፍ የሚገኙ አካባቢዎች ናቸው። in an area that has long dry season 3 to 6 months in summer. ስለዚህ ረዘም ያለ የድራይ ሲዝን የደረቀ ሲዝን ያላቸው ከ3 እስከ 6 ወራቶች ድረስ በሳመር ውስጥ ማለት ነው። most of the rainfall ከ400 እስከ 1000 ሚሊሜትር ፐር ኢየር የሚሆነው ዊንተር ላይ ነው የሚዘንበው ማለት ነው። ስለዚህ የሳመር ሲዝናቸው ከ3 ወር እስከ 6 ወር ሲቆይ አብዛኛው ሬንፎል የሚዘንበው ደግሞ በዊንተር ሲዝናቸው ነው ከ400 እስከ 1000 ሚሊሜትር ፐር ኢየር የሚሆነው ማለት ነው። Subtropical Steppe. The subtropical steppe forms a continuous transition zone in northern Africa to separate the subtropical dry forests from the Sahara Desert. ስለዚህ በሳሃራ ዴዘርት እና በሰሜናዊ የአፍሪካ ጫፍ መካከል የሚገኝ ትራንዚሽን ዞን ነው ማለት ነው። Rainfall varies from 200 to 500 with a long millimeter with a long dry hot season of 6 to 11 months. ከ6 እስከ 11 የሚሆን ደረቅ የሆነ ሞቃታማ ሲዝን ሲኖረው ሬንፎል ደግሞ እንደምታዩት በጣም ዝቅተኛ ነው ከ200 እስከ 500 ሚሊሜትር ድረስ ይዘንባል በዚህ አካባቢ ማለት ነው። The mean temperature of the coldest month is always more than 7 degrees Celsius. ስለዚህ የቀዝቃዛው ወር አቨሬጅ ሆነ ወይም ደግሞ ሚን የሆነ ቴምፕሬቸሩ 7 ዲግሪ ሴልሺየስ ነው ማለት ነው። The vegetation is mostly dominated by አካሺያ በመንለው የእጽዋት አይነት ዶሚኔትድ የሆነ የእጽዋት ቬጂቴሽን አለው ማለት ነው። Subtropical Steppe አራተኛው Subtropical Mountain system ነው። This is found in both Northern Africa and Southern Africa. በሰሜናዊ አፍሪካም ክፍልም በደቡብ አፍሪካ ክፍልም ይገኛል። In Northern Africa it is found in the Atlas Mountains area which extend for over 3000 km from northern Morocco to Tunisia. ስለዚህ በሰሜኑ የአፍሪካ ክፍል የአትላስ ማውንቴን ኤሪያን ነው የሚገኝ። ስለዚህ 3000 ኪሎ ሜትርን አቋርጦ ከሞሮኮ እስከ ቱኒዚያ ያለውን የመሬት ክፍል ከፓራቱ ሜዲትራኒያን ኮስት ከሜዲትራኒያን ኮስት ትይዩ የሚገኝ ከሞሮኮ እስከ ቱኒዚያ 3000 ኪሎ ሜትርን አቋርጦ የሚያልፍ የማውንቴን የተራሮች ቅጥልጥል ነው ማለት ነው። Its altitude reaches 1500 meters in Tunisia, 2500 in Algeria, 4165 ሜትር in Morocco. ስለዚህ እነዚህን ሃይቶች ይነካል በእነዚህ ሀገሮች ላይ ማለት ነው። In South Africa it is found in the Highveld region which is more than 1000 meter in altitude. በደቡብ የአፍሪካ ክፍል ደግሞ ሃይቬልድ ሪጅን ውስጥ ሲገኝ ከ1000 ሜትር አልቲቲዩድ ከፍታ ላይ ነው የሚገኘው። ቦርደርድ ባይ ኡካናምባ ወይም ደግሞ ድራክንስበርግ ሪቺንግ ሞር ዛን 3000 ሜትር። ስለዚህ ቦርደርድ የሚሆነው ወይም ደግሞ እነዚህ ይሄንን የሚከቡት ሃይቬልድን ሪጅን የሚከቡት ደግሞ እነዚህ ሲሆኑ እስከ 3000 ሜትር ድረስ ይሄዳሉ ማለት ነው። In the northern Atlas ranges the lower slopes are covered by mixed forest with deciduous oaks. ስለዚህ በኖርዘርን አትላስ ማውንቴን ሬንጅ ባልናቸው ዝቅተኛ ስሎፖች ላይ ወይም ደግሞ ዝቅ እያልን ስንመጣ በሚክስድ ፎረስት ነው ሰማይ ጫካ ነው ሰማይ ፎረስት የሆነ ሪጅን ሲሆን ዴሲዲየስ ቅጠላቸውን የሚያረግፉ ዛፎች የተከበበ ነው ማለት ነው። While in southern Africa, Highveld region is covered with grassland, but an evergreen mountain forest with podocarpus grows in the Ukalamba slopes. ስለዚህ በደቡብ አፍሪካ ክፍል ደግሞ ሃይቬልድ ሪጅን በግራስላንድ ወይም ደግሞ ሳር በሆነ መሬት ሲከበብ ኤቨርግሪን የሆነው ሪጅን ደግሞ ወይም ደግሞ አመቱ ሙሉ አረንጓዴ ሆኖ የሚቀጥለው ፎረስት ደግሞ ፖዶካርፐስ በሚባል የእጽዋት አይነት የተከበበ ነው ወይም ደግሞ ዶሚኔትድ የሆነ ነው ማለት ነው። Wildlife of Africa. Africa has more diverse wildlife than any other continent. ስለዚህ አፍሪካ ከሌሎች ኮንቲኔንቶች አንፃር ሲታይ ብዙ የእንስሳት ህይወት ያለባት ኮንቲኔንት ነች ማለት ነው። The diversity and wealth of wildlife found in Africa is the result of diverse climate of the continent which ranges from intense heat to a bitter cold. ስለዚህ ከላይ ለምሳሌ የክላይሜቶችን ነው አይደል የክላይሜት አይነቶችን ነው ስናይ ነበርና ከቀዝቃዛ በጣም እስከ ሞቃታማ ድረስ ስላለ ይሄ በጣም ሰፊ የሆነ የክላይሜት ሬንጅ ደግሞ ብዙ የሆነ የዋይልድ ላይፍ ወይም ደግሞ የእንስሳት አይነቶች እንዲኖር አስችሏል ማለት ነው።
Its varied vegetation has given rise to a wide range of animals including mammals, birds, reptiles, fish and insects. ዋይልድ ላይፉም እንዲሁ ወይም ደግሞ ቬጂቴሽን ውስጥ የእጽዋት ስብስቡም የተለያዩ አይነት እንስሳቶች በእነዚህ አካባቢዎች እንዲኖሩ አስችሏል ማለት ነው። አፍሪካ is inhabited by the world's fastest land animal ቼታ ወይም ደግሞ ባቦ ሸማኔ በዓለማችን ፈጣኑ እንስሳ the biggest bird ostrich በዓለማችን ትልቋ ወፍ ወይም ደግሞ ሰጎን and the largest land animal elephant እና ደግሞ በትልቁ አኒማል በዓለማችን ላይ ዝሆን በእነዚህ ሪፕሬዘንት ተደረጋለች እነዚህ ይገኛሉ አፍሪካ ላይ ማለት ነው። የመጀመሪያው ዋይልድ ላይፍ ስናይ ማማሎች ናቸው። አፍሪካ is home to astonishing variety of mammals በጣም ብዙ አይነት ማማሎች አሉ። the continent herbivorous ወይም plant eating እጽዋት በል የሆኑ አኒማሎች ranging from elephants, rhinoceros, hippopotamus to hoofed animals such as the giraffe, the African buffalo እነዚህን ይይዛሉ ማለት ነው። ከዝሆን እስከ አውራሪስ እስከ ሂፖታታመስ እና ቡፋሎ ጎሽና ጉማሬ ድረስ ወይንም ጅራፍ ቀጭኔ እነዚህ ይኖራሉ ሁሉም አፍሪካ ውስጥ ማለት ነው። vast herds of the grazing animals grazing ማለት የሚግጡ አኒማሎች ናቸው such as zebra ሊሆን ይችላል and wild beasts roam the open plains and savannas roam ማለት መንቀሳቀስ ማለት ነው። ስለዚህ በፕሌንስ ኤንድ ሳቫናስ በሳቫና ወይም በግራስላንድ ውስጥ እንደፈለጉት ይንቀሳቀሳሉ እነዚህ ግሬዚንግ አኒማሎች ደግሞ ማለት ነው። አፍሪካስ many varieties of antelope including the heartbeat, gnu or wild beast, ድክድክ, gazelle, impala, springbok, oryx, redbuck and eland the largest antelope ከሁሉ ከፍተኛው አንቴሎፕ ወይም ኢላንድ እነዚህ ሁሉ ይገኛሉ ማለት ነው። አንቴሎፖች ማለት አሁን የጠቀስኳቸው ማለት በጣም ከፍ ያሉ ማረሉም ዝቅ ያሉ ማረሉ ማለት ነው። እንደነ ለምሳሌ ሚኒሊክ ዱኩላ እንደነ ዜብራ ምናምን አይነት በጣም ከፍ ያላሉ ዝቅ ያላሉ የእንስሳ አይነቶች ናቸው ማለት ነው። አፍሪካ is home to three kinds of large cats, lions, leopards and cheetahs። ስለዚህ ላርጅ ካት የሚባሉ አሉ። ስሞል ካት፣ ላርጅ ካት ማለቶች ለምሳሌ አንበሳ ሊሆን ይችላል፣ ሊዮፓርድ ሊሆን ይችላል፣ ቺታ፣ አቦ ሸማኔ እነዚህ ላርጅ ካቶች ውስጥ ይካተታሉ። and smaller felines such as serval and wild cats such as wild dogs, jackals, foxes, hyena፣ ቀበሮ፣ ጅብ፣ ሲቬትስ፣ ዊዝልስ የምንላቸው እነዚህ አይነቶች ደግሞ smaller feline ውስጥ ይካተታሉ ማለት ነው። ስለዚህ እነዚህም አፍሪካ ውስጥ ይገኛሉ ማለት ነው። different species of monkeys and two species of great apes and the chimpanzee and the gorilla live in Africa። ስለዚህ እነዚህ ደግሞ የጦጣና የዝንጀሮ አይነቶች ናቸው። እነዚህም አፍሪካ ውስጥ ይገኛሉ ማለት ነው። the continent also has many species of numerous small animals that belong to the primate family like monkeys and apes። ስለዚህ ሞንኪና ጦጣና ዝንጀሮ ዲዩመር በሚባል የእንስሳ ስፒሺስ ውስጥ ይካተታሉ ማለት ነው። most lemurs live in trees and are nocturnal or active at night, although a few are active by day። ስለዚህ እነዚህ አብዛኞቹ ሊመሮች ኖክቱርናል ይባላሉ ወይም ደግሞ አክቲቭ የሚሆኑት የሚንቀሳቀሱት የሚመገቡት ምን የሚሉት በማታ ሲሆን ማለት ነው። ስለዚህ እነዚህ ሊመሮች በማታ ወይም ኖክቱርናል አኒማል ይባላሉ ማለት ነው። the island of Madagascar has the largest variety of lemurs in the world። ስለዚህ ማዳጋስካር ከዓለማችን ላይ ብዙ የጦጣና የዝንጀሮ ያሉባት ሀገር ናት ማለት ነው። some of the mammals that live in Africa are endemic to Africa። ስለዚህ በአፍሪካ ብቻ የሚገኙ ናቸው አንዳንድ ማማሎች ማለት ነው። እነዚህም found nowhere else in the world በሌላው የዓለም ክፍል አይገኙም። this include ዋሊያ፣ ibex፣ ኒያላ፣ giraffes, hippopotamus, jumping hares and the long-snouted insect-eating tenerexes of Madagascar። ስለዚህ እነዚህ በአፍሪካ ብቻ የሚገኙ ማማሎች ናቸው ማለት ነው። another animal unique to Africa is aardvark, a large nocturnal animal with the pig-like body, a long tail and rabbit-like ears and a long snout። ስለዚህ aardvark የምንለው ከታች በፎቶ ለመመልከት እንደምሞክረው እዚህ ጋር ነው ላይክ ፒግ ላይክ የሆነ ወይም አሳማ ላይክ የሆነ ስትራክቸር ያፍ ስትራክቸር ነው ያለው። እንደ ራቢት የሆነ ደግሞ ከፍ ያለ ጆሮዎች አሉት ማለት ነው። ስለዚህ aardvark rips open termite nests with its sharp claws and then uses its sticky almost 1 foot long tongue to lap off the insects
to lap up the insects inside ስለዚህ አርድባርክ የምንለው የምስጦችን ኔስት አለ የነሱን በመክፈት በእጁ ሻርፕ በሆነ ክሎ በመክፈት ኤንድ ምላሱን በመጠቀም ኢንሴክቶችን ተልተሎ ለመብላት ይሞክራሉ። birds nearly 2000 species of birds spend at least part of each year in Africa እስከ 2000 የሚጠጉ የበርድ ስፒሺሶች በአመት አትሊስት አንዴ ወደ አፍሪካ ይመጣሉ ማለት ነው። in addition to varieties of hawks, eagles, owls, larks, kingfishers and other birds found elsewhere in the world, several bird species are native only to Africa. ስለዚህ ከነዛ የበርድ ታይፖች ተጨማሪ አንዳንዶቹ በአፍሪካ ብቻ የሚገኙ የበርድ ታይፖች አሉ ማለት ነው። These include the ostrich, the largest bird in Africa in the world. ostrich ነው የምንላት ስለዚህ በአፍሪካ ከፍተኛ የሆነ ትልቋ በርድ ነች። the hammerkop which resembles a heronን የሚመስል hammerkop የምትባል የበርድ የወፍ ዝርያ ያለች and the turacos the birds with brightly colored feathers ስለዚህ አብለጭላጭ የሆነ ፌዘር ያላት ወይም ሰውነት ያላት አለች turacos የምትባል and several species of small drab birds are called honey guides because people follow them to honeybee nests ስለዚህ drab birds የሚባሉ አሉ ብዙ ጊዜ ሰዎችን ወደ honeybee nests ወይም ደግሞ ወደ ማር እንትኖች በመምራት ስለሚታወቁ እነዚህ honey guides ይባላሉ ወይም ደግሞ አመልካቾች የማር አመልካቾች እየተባሉ የሚጠሩ የበርድ ታይፖች አሉ ወይም drab birds አሉ ማለት ነው። ሶስተኛው አይነቶች reptile ናቸው። A great many reptiles and amphibians creep, slither and hop along Africa's varied terrain ስለዚህ ክሪፕ ያደርጋሉ ወይም ደግሞ ለምሳሌ በደረታቸው እየተሳቡ ስሊዘር ያደረጉ ወይም ደግሞ እንደባብ በደረታቸው እየተሳሳቡ ሊሆን ይችላል በአራት እግራቸው እንደ ክሮኮዳይል እንትን ይያሉ ስሊዘር ያደረጉ ሊሆን ይችላል የአፍሪካን ተሬን ወይም ደግሞ መሬት ይንቀሳቀሳሉ ማለት ነው። እነዚህ ሪፕታይል በደረት የሚሳቡ እንስሳቶች ስለሆኑ ማለት ነው። ሪፕታይልስ ኢንክሉድ ሊዛርድስ ቶርቶይዝ ሊሆን ይችላል ወይም ኤሊ ክሮኮዳይል አዙ የምንለው and many types of snakes እነዚህም ወይም እባቦች reptile ውስጥ ይካተታሉ ማለት ነው። some snakes such as the mamba and the Egyptian cobra are venomous enough to be dangerous to humans መርዛማ እባቦች አሉ ማምባ እና ኢጂፕቲያን ኮብራ የምንላቸው የእባብ አይነቶች መርዛማ ናቸው ሰውን የመግደል አቅም ሊኖራቸው ይችላል አላቸው ቦአ ኮንስትሪክተርስ and iguanas live only Madagascar በማዳጋስካር ብቻ የሚገኙ ሁለቱ የእባብ አይነቶች ናቸው። among Africa's amphibians are various salamanders and frogs including the bizarre hairy frog of Cameroon ስለዚህ የፍሮግ አይነቶችም ከሪፕታይል ውስጥ እንትን ሲመደቡ ካሜሮን የሚገኘው ጸጉራማው ፍሮግ ደግሞ ከሁሉ ቢዛር የሆነ ወይም ደግሞ ግርምትን የሚፈጥር ነው ማለት ነው። insects of several are regarded as pests pest ማለት በሽታ ይዘው ሊሄዱ የሚችሉ ናቸው ወይም ደግሞ ጥገኛ የሆኑ አሉ ኢንሴክቶች ማለት ነው። locusts devour crops and other vegetation devour ማለት መመገብ ማለት ነው። ስለዚህ ምርትን ወይም ደግሞ ሰብልን የመውደም አቅም አላቸው ሎከስት ወይም ደግሞ አንበጣ የምንላቸው ማለት ነው። ሞስኪቶስ ኬሪ ማላሪያ ስለዚህ ወባን ይዛሉ ሞስኪቶች እንዲጻጻፍ ላይ ስኬሪ ትራይፓኖሶማሲስ ወይም ደግሞ ስሊፒንግ ሲክነስ የሚባል ሌላ ስሙ ነው። ይሄን በሽታ ይይዛሉ ማለት ነው። it is that harm both humans and livestock ሰብልንና የሰው ልጅን በተመሳሳይ ሰዓት የሚያጠቃ በሽታ ይይዛሉ ማለት ነው ጻጻፍ ላዮች። other African insects include various species of large butterflies, dung beetles, stick insects that resemble twigs or leaves ስለዚህ ሌሎች የአፍሪካ ኢንሴክቶችም አሉ ለምሳሌ በጣም ትላልቅ የሆኑ በተርፍላዮች ወይም ደግሞ ቢራቢሮች ደንግ ቢትል ሊሆን ይችላሉ stick insects that resemble twigs or leaves ቅጠልን መስሎ የሚታዩ ስቲክ ኢንሴክት የሚባሉ አሉ driver or safari ants that travel in huge columns በጣም በብዙ መጠን የሚጓዙ አንቶች አሉ ወይም ደግሞ ጉንዳኖች አሉ ተርማይትስ ወይም ምስጦች አሉ ትላልቅ የሆነ ማውንድ ማለት የነሱ ቤታቸው የተርማይቶች ወይም የምስጦች ቤት ነው እነሱን የመስራት አቅም ያላቸው ኮኦፕሬት በማድረግ በመተጋገዝ የሚሰሩ ምስጦች አሉ ስፓይደርስ are plentiful everywhere ስፓይደሮችን በየቦታው ነው ያሉት ማለት ሻሪቶች ማለት ነው እነዛ
ሁሉ ኢንሴክትስ ውስጥ ይመደባሉ። ማሪን ላይፍ ወይም ደግሞ ማሪን ላይፍ ማለት የውሃ ውስጥ ህይወት ደግሞ ስናይ ዋይድ variety of marine life exists off the coasts of Africa and the continent has more kinds of freshwater fish than any other about 2000 species ስለዚህ freshwater fish freshwater ማለት መጀመሪያ ከኦሽን ውጭ ሆነ ማለት ነው freshwater ስለዚህ ሲ ሊሆን ይችላል ሪቨር ሊሆን ይችላል ፖንድ ሊሆን ይችላል እነዛ ውስጥ የሚገኙ የአሳ ዝርያ ከዓለማችን ከፍተኛ ናት 2000 ስላላት አፍሪካ ማለት ነው ስለዚህ some freshwater creatures are ancient varieties that have changed little over the million of years በጣም የጥንት የአሳ ዝርያዎች ናቸው such as lungfish lobfish and reedfish which can breathe air reedfishoች አየርም አብሮ መተንፈስ ይችላሉ ማለት ነው like unlike other fishes እንደሌሎቹ ሳይሆን እነዚህኞቹ አየር መተንፈስ ይችላሉ certain types of African catfish not only breathe air but also move across the land during rainy weather ዝናብ በሚሆንበት ጊዜ አንዳንድ የአፍሪካ ካትፊሽ ዝርያዎች ደግሞ አየር መተንፈስ ብቻ ሳይሆን ወደ መሬትም መጥተው መንቀሳቀስ ይችላሉ እንግዲህ የአሳ ዝርያዎች ቢሆኑ ማለት ነው ሌክ ኒያሳ alone has about 160 species of fish found nowhere in the world አንድ ሌክ ብቻ አንድ ይሄ ሌክ ኒያሳ የሚባል ሐይቅ ብቻ 160 species of fish በዓለማችን የትም ቦታ ሊገኙ የማይችሉ የአሳ ዝርያዎችን ይዞ ይገኛል ማለት ነው ናሽናል ፓርክስ ኢን አፍሪካ ስለዚህ እነዚህ ብሔራዊ ፓርኮች ናቸው many African governments have established national parks to protect the wildlife from human impact and other purposes such as for scientific study educational and recreational opportunity for both local people and visitors ስለዚህ ለጥናት ሊሆን ይችላል እነዚህ ብሔራዊ ፓርኮች የሚገነቡት ማለት ነው ዋይልድ ላይፍን ፕሮቴክት ለማድረግ ሊሆን ይችላል ለምሳሌ ከሰው ልጆች ተጽዕኖ ፕሮቴክት ለማድረግ ለጥናት ሊሆን ይችላል ኤዱኬሽናል እና ሪክሬሽናል ደግሞ ለመዝናናት ሊሆን ይችላል ለነዚህ ስራዎች ለሎካል ፒፕል ለአካባቢው ማህበረሰብ ተብሎ እና ለጎብኚዎች ተብሎ ይሰራሉ እነዚህ ብሔራዊ ፓርኮች ማለት ነው the oldest of the parks in South Africa is ክሩገር ናሽናል ፓርክ ከሁሉ ጥንታዊው ክሩገር የሚባል ደቡብ አፍሪካ ውስጥ የሚገኝ ብሔራዊ ፓርክ ነው ማለት ነው Africa's protected areas and parks vary greatly in number size and quality from country to country ስለዚህ በብዛት ሊሆን ይችላል በስፋት ሊሆን ይችላል በጥራት ሊሆን ይችላል ከሀገር ይለያያሉ እነዚህ ብሔራዊ ፓርኮች ማለት ነው Eastern and Southern Africa particularly well known for their wildlife parks ምስራቃዊ አፍሪካ እና ደቡብ አፍሪካ ክፍል በእነዚህ ዋይልድላይፍ ፓርኮች በሚታወቃሉ ማለት ነው ሳቦ ኢን ኬንያ Serengeti in Tanzania are among the continent's largest and most famous parks በጣም ታዋቂና ትላልቅ ፓርኮች ናቸው ሳቦ ኬንያ ውስጥ የሚገኘው ሳቦና ታንዛኒያ ውስጥ የሚገኘው ሰረንገቲ ማለት ነው ማላዊ ናሚቢያ ዛምቢያ and Zimbabwe also have impressive preserves of wildlife እነዚህም በደንብ ሊበረታታ የሚችል ብሔራዊ ፓርኮች አሏቸው ማለት ነው however few countries in western Africa have significant parks በነጽጽሩ ምዕራብ አፍሪካ ሀገራቶች ሲታዩ በእነዚህ ፓርኮች ትንሽ የተቀዛቀዘ ነገር አለ ማለት ነው ስለዚህ እነዚህ ናሽናል ፓርኮች አለ የሚገኙበት ሀገር አለ ኤሪያ ወይም ደግሞ ስፋት የመሬት ስፋታቸው አለ ማለት ነው ስለዚህ ሴሊዮስ ጌም ሪዘርቭ ሴንትራል ካላሃሪ ጌም ሪዘርቭ ናሚቢ ናክፉሊት ፓርክ አለ ኒያሳ ሪዘርቭ አለ ካውፌ ኢታሻ ክሩገር ሉቪሺ ማንዳ ሰሬንገንቲ እና ዋጊ ናሽናል ፓርኮች አሉ ታንዛኒያ ቦትስዋና ናሚቢያ ሞዛምቢክ ዛምቢያ ናሚቢያ ሳውዝ አፍሪካ ማላዊ ታንዛኒያ እና ዚምባብዌ የሚገኙ ናቸው ማለት ነው ስለዚህ እነዚህ ናሽናል ፓርኮችን አየን የሚገኙበት ሀገርም አየን ማለት ነው